የእግዚአብሔር ቁጣ ዘግይቶ የምህረት ጊዜ ተጨምሯል። እንደ አውሮፓውያን አቆጣጠር ፌብሩዋሪ 20 ቀን 2001 ዓ.ም መልእክቱን የተቀበለችው ሲስተር ክሌር፣ ትርጉምና ንባብ ዘ ኤንድ ዴይስ ሚኒስትሪስ። የጌታ ኢየሱስ ሰላምና ጥበቃ ይብዛላችሁ ያበርታችሁም፣ አሜን። እንደ እውነቱ ከሆነ በሀገራችን እየተካሄደ ስላለው ነገር የሚቀርበው መረጃ እየተካሄደ ካለው ጋር ሲወዳደር እጅግ አናሳ ነው። ይህ ቢሆንም ግን በጸሎት እየቀጠልን በሄድን ቁጥር የጥርመሳ አፋፍ ላይ እየደረስን እንደሆነ አምናለሁ። በዚህ ጊዜ አንድ ሀሳብ በአይምሮ የመጣ ይህም ጌታ ቀደም ብሎ እንደነገረን ማያሚ ሲመታ ወይም በኢየሩሳሌም ያለው የሙስሊሞች መስገጃ ጥፋት ሲደርስበት የሶስተኛው የዓለም ጦርነት ይነሳል ብለው አንዳንዶች እየጠበቁ ይሆን የሚል ነው። እንደሚመስለኝ ይህንን ሀሳብ ጌታ በአይምሮዬ ሳያስቀምጠው አልቀረም። ምክንያቱም መልሱን ወዲያውኑ ነው የሰጠኝ። ኢየሱስም አሁን ይህን ጥያቄ ይጠይቃሉ። ስለዚህም እኔም በመወከል ቁጣው ተሰርዞ የምህረት ጊዜ እንደተጨመረ እንድትነግሪያቸው ፈልጋለሁ። ስለዚህም እውነቶች አሁን የሚገለጡት በተለየ መንገድ ነው። ማያሚ አሁንም በኢላማ ውስጥ ብትሆንም ቀዳሚ ኢላማ የሆነችው ከተማ ግን የኒውዮርክ ከተማ ናት። ይህም ቢሆን ግን በበቂ ጸሎትና መስዋዕት እቅዱን ለሌላ ጊዜ በማሻገር ስራ ላይ እንዳይውል በማድረግ ለማዘግየት የሚቻልበት እድል አለ። ክሌር፣ እንዲገባሽ የሚያስፈልገው ግን ይህች ከተማ ጠብቃ ያቆየችው የቆሻሻ ሽታ ወደ አባቴ አፍንጫ ከመድረሱም በላይ ከተማዋ የሚገባትን ጥፋት ሳታስተናግድ እስካሁን መዘግየቱ ነው። የዚህም ቆሻሻ ሽታ መነሻው በአመዛኙ ቆጥራቸው የማትጨርሱት ምንም የማያውቁ ህፃናት ጩኸት ነው። ይህም የሆነው የሰይጣን እምነት በመስፋፋቱና ምንም የማያውቁ ህፃናት ህይወት በመጥፋቱ ነው። ይህ ደግሞ ውርጃን ሳይጨምር ነው። በእውነቱ ከሆነ የደም ጎርፍ ከዚች ከተማ እየወጣ ነው። ይህም ደግሞ ለጥፋቷ የሚዳርጋት ምክንያት ነው። ለእኔ ታማኝ የሆኑትን ከዚያ ስፍራ ለማስወጣት ብዙ ጊዜ ሞክሬያለሁ። ነገር ግን ምንም ጥቅም የለውም። የዚችን ከተማ ጥፋት ካዘገየ ዋናው ምክንያት ክፉን የሚቃወም መልካም መኖሩ ነው። እንዲህም ቢሆን ግን የክፉ ሚዛን አይሎ ከተማዋ ልትጠፋ የሚቀራት እጅግ ጥቂት ጊዜ ነው። ምንም በማያውቁት ህፃናት ላይ ከጥልቁ ጨለማ በጭካኔ የሚደረገውን ወንጀል ስላልተገለጠላችሁ ምን ያህል መጥፎ እንደሆነ ልታውቁ አትችሉም። ነገር ግን ከገሃነም ሁለተኛው እንደሆነ ይህንን ያህል ልነግራችሁ እችላለሁ። ከዚህ ከተማ ጥልቀት የሚወጣው ጩኸት በመንግስተ ሰማያት ያለውን ሁሉ በእንባ የሚያራጭ ነው። እንዲሁም በዓለም ላይ እየተካሄደ ባለው ቀጥታና ተዘዋዋሪ በሆነ የክፉ እንቅስቃሴ ምክንያት ፍትህን የሚፈልጉት ጩኸት ጭምር ነው ወደ አባቴ የደረሰው። እርግጥ ነው ጸሎት በተወሰነ መልኩ ይሰራል። ነገር ግን እኛ የምናየውን ማየት ብትችሉ ምህረት እንዴት እስከ መጨረሻው እንደተዘረጋ የበለጠ ይገባችሁ ነበር። አያችሁ፣ እያንዳንዱ ቀን ባለፈ ቁጥር ክፉ የበለጠ እየተገለጠ ይወጣል። ይህም የሚሆነው የክፋት መጠኑ በከፍተኛ ደረጃ እየተገለጠ ሲሄድ ነው። በሌሎችም ከተሞች ለምሳሌ እንደ ቻርሎት፣ ሰሜን ካሮላይና ያሉ ከተሞች የክፉ ምሽግ ለመሆን እየተነሳሱ ይገኛሉ። ገንዘብ ባለበት ሁሉ ክፉ በተለያየ አይነት እርከን ይገኛል። በዚህ ጊዜ እንቅልፍ እንዳይዘኝ እየታገልኩ ነበር። ይህ ደግሞ ጌታ ሲያናግረኝ ብዙ ጊዜ የሚያስቸግረኝ ነገር ነው። ይህንንም ለማሸነፍ ብዙ ጊዜ እታገላለሁ። ከበስተጀርባው የሚሰራውንም አጋንንት እገስጻለሁ። አንዳንዴም እጅግ ደካማ ሆንና ትንሽ እረፍት ወስዳለሁ። እናም ከእንቅልፌ ስነቃ ታድሼ እነሳለሁ። ኢየሱስም እንዲህ በማለት ቀጠለ፣ የእኔ ፍቅር እንደ ደከመሽ አውቃለሁ፣ ነገር ግን ከአንቺ ጋር ለመነጋገርና ለመወዛወዝ እፈልጋለሁ። እንዲህ ልበል፣ ከአንቺ ጋር ለመሆን እጓጓለሁ። እናም በጥልቅ ከእኔ ጋር ካልሆንሽ በቀር አንቺም አስቸጋሪ ነሽ። ልክ አይደለም? አዎ ጌታ፣ ትክክል ነው። ጌታ ከእኔ ጋር ብቻ ሳይሆን ከሁላችሁም ጋር ሊሆን እጅግ ይፈልጋል። ስለዚህም በጸሎት ወደ እርሱ እንድንቀርብ ይፈልጋል። ጌታም በምታዩ ራእይና በምሰጥሽ ቃል በራስሽ የበለጠ እንድትተማመኝ ይፈልጋለሁ። የምሰጥሽ ራእዮች ማሰብ ከምትሺው በላይ የበለጠ ትክክለኛ ናቸው። ነገር ግን ከኔ እንደሆነ ሳይታወቅ ብዙ ጊዜ ያልፋል። ለምሳሌ የባህር ኃይሉ ሲሰግድ ያየሽው ትርጉም ያለው ራእይ ነው። ነገር ግን እነዚህን ነገሮች እኔ እንደተናገርኩሽ ወይም እንዳሳየውሽ በራስሽ ካልተማመንሽ በስተቀረ
ትጠይቂያለሽ፣ ደግሞም ትደናቀፊያለሽ። ይህ ደግሞ እኔ የሰጠውሽን ራዕይ ፍሰቱን በመዝጋት እንዳይገለጥ ያደርጋል። ወደ ሙሉ የራስ መተማመን መመለሻ መንገድ ደግሞ አለሽ። የሳብሽው ካርድ ትልቅ ትርጉም ያለው ነው። እናም ይህንን ብታመዛዝኝ ለአንቺ መልካም ነው። ጌታ እየተናገረ ያለው ስለ ሬማ ካርዶች ነው። የሬማ ካርዶች የተቆራረጡ ትንንሽ ካርዶች ሆነው የመጽሐፍ ቅዱስ ጥቅሶች የተጻፈባቸው ሲሆኑ እንደሚመስለኝ 1000 ያህል ይሆናሉ። እናም ከዚህ የሬማ ሳጥን ውስጥ ዝም ብዬ አንድ ካርድ ስስብ እንዲህ የሚል ወጣልኝ። የእግዚአብሔርን መንገድ በሙሉ ልባችን ተቃወም ነው። ስለዚህም አሁን ያለንበት መንገዳችን ተመርዞ በፊታችን ያለውን መንገድ መራራ በማድረግ ሊቆጣጠረው እየሞከረ ነው። ስለዚህም እኔ አሁን ምን እየሰራሁ እንዳለው በማመን ለመቀበል ተማሪ። በጣም የሚገርም ነው። ይህ ትክክለኛ ነገር ነው። ይህም በቅርብ ሊሆን ስላለው ንጥቀት ምክንያት መራራ እየሆንኩ ነበር። ይህም የሆነበት ምክንያት እጅግ አስፈላጊ በሆነው ነገር ላይ ራሴን ልሰጥና ጌታ የሰጠኝን ራዕይን ለመጨረስ ደግሞ ነፃነት አለኝ የሚል ደረጃ ላይ ስለደረስኩ ነው። ይህ መነሳሳት ደግሞ ተግባሩ በትክክል እንዳይከናወን መንገድ እየዘጋ እንደሆነ የማይካድ ሀቅ ነው። ነገር ግን ደግሞ ቀደም ብዬ ወደዚህ መረጋጋት ስላልደረስኩ የተጀመሩ ፕሮጀክቶች ሳያልቁ ምድርን ለቀን ስለመሄድ አሁን እያወራን እንገኛለን። አዎ፣ ይህ በመሆኑም ተስፋ በመቁረጥ ድብርት ውስጥ ገብቻለሁ። አዎ ጌታ ሆይ፣ ስለዚህ ነገር እየተቋቋምኩህ ነው። እናም ስለዚህ የተመጠነ ጊዜ የመራራነት መርዝ እየተሰማኝ ነው። እንዲሁም ተጨማሪ ጊዜ እንዲሰጠን እየጸለይኩ ነው። ጌታ ልትረዳኝና ስለዚህ የበለጠ ልታስረዳኝ ትችላለህ? ጌታም ይህ መርዝ በቀረው ጊዜ እንኳን ሊሰራ የሚችለውን ጥቂት ነገር እንዳይሰራ ያደርጋል። ይህ ጥልቅና ጠንካራ ከመሆኑ የተነሳ ለአሁኑ ጊዜ የሚለቀቀውን የመንግስተ ሰማያትን የመፍጠር ፍሰት እንኳን ይዘጋል። ይህ እንደሚሰማሽና ደስ እንደማይልሽ አውቃለሁ። እናም ይህ ደግሞ ህይወትሽን እየታገለ የወደፊት እንቅስቃሴሽን እየገታ እንደሆነ አውቀሻል። ጌታ፣ አንተ የምትለው ሁሉ እውነት ነው። ነገር ግን ከዚህ ውስጣዊና ጥልቅ ከሆነ መሳቀቅና መራራነት ራሴን እንዴት እንደማወጣ አላውቅም። እባክህ ጌታ ሆይ እርዳኝ። አሁን ነገሮችን እየዘጋብሽ ወዳለው ነገር እየገባን ነው። ተስፋ በሚያስቆርጥ የጊዜ ገደብ ውስጥ እንደሆንሽ ተሰምቶሻል። ነገር ግን ይህ የተሰማሽ አንቺ ብቻ ሳትሆኚ ንጥቀቱ እየተቃረበ እንደሆነ የተረዱ ሁሉ ናቸው። ይህን ቻናል ትተው የወጡ እንኳን ከመወሰዳቸው በፊት ለእኔ ለማድረግ የፈለጉትን ለመስራት እየታገሉ ነው። ዓለም አቀፍ የሆነ መሳቀቅ ነው የሚታየው። ምክንያቱም ከዓመታት በፊት እንደነገርኩሽ በፕሬዚዳንት ትራምፕ ምክንያት በዚህ የሚጀመረው ማንጻት ዓለምን ሁሉ በመድረስ የተበላሹ መንግስታትን ሁሉ ስለሚዳስስ ነው። ይህ ትልቁ የመነቃቃት ጊዜ ነው። በመሆኑም የፖለቲካው መነቃቃት በመቅደም መንፈሳዊ መነቃቃትን እየተከተለ ይሄዳል። ውዴ፣ ህይወትሽን ለእኔ በሰጠሽ ጊዜ ከምንም ጋር ሳታያይዥ ነው የሰጠሽኝ አይደለም? አዎን ጌታዊ፣ እውነት ነው። ስለዚህ ከመወሰድሽ በፊት አብረን ምን መስራት እንዳለብን አንዳንዴ የምትጠብቂው ነገር አለ አይደለም? አዎን ጌታዬ፣ እጅግ በጣም እጠብቃለሁ። በህይወት የቆዩ መከናወን ያለባቸው ብዙ ብዙ ህልሞችና እቅዶች አሉ። ጌታም አንዳንዱ ከብዙ በጥቂቱ የተከናወነ አለ፣ አንዳንዱ ደግሞ ሙሉ ለሙሉ የተከናወነ ነው። ለምሳሌ መንደሩ መመስረት። ይህም ሆኖ ግን አሁንም ለምን ይህንን እንደምፈቅድ ትጠይቅኛለሽ። ጌታ፣ ይህ እውነት ነው፣ እስካሁንም አልገባኝም። በየቀኑ እየጨመረ የመጣውን የመሬት መንቀጥቀጥና እሳተ ገሞራ አስተውለሸዋል? አዎን ጌታ፣ አውቃለሁ። ነገር ግን ደግሞ ነገሮችን ለአራት ዓመታት ማዘግየት የጀመርነውን እንድንጨርስ ማድረግ እንደምትችል አውቃለሁ። ይህን ለማድረግ ዘላለም በፊትሽ አለ። ነገር ግን በዛ መንገድ አታስቢውም። ለዚህ አንዱ ምክንያት ተሰጥቶሽ የነበረውን እድል ስላልተጠቀምሽበት ከዚህ የውድቀት ስሜት የመጣ ነው። ጌታ፣ ያልከው ሁሉ ትክክል ነው። ጌታም ነገር ግን አንድ ዋናና አስፈላጊ የረሳሽው ነገር አለ። ይኸውም የአባቴን የተመጠነ ጊዜና ውሳኔውን ማክበር ነው። ክሌር፣ አንቺ አንድ ነፍስ ነሽ። ነገር ግን በምድር ላይ ሚሊዮኖች እየተሰቃዩ ነው። ደግሞም መሰቃያታቸው ይቀጥላል። የእነዚህን ነፍሶች ስቃይ ማድመጥ አለብን። እናም እንደ እውነቱ ከሆነ ክፉ እንዲያበቃ ቀን ተቀጥሮለታል። እናም አሁን ያላችሁት በዛ የጊዜ ክልል ውስጥ ነው። ጊዜያችሁን በአግባቡ ያለመጠቀማችሁ የእኛ ስህተት አይደለም። ነገር ግን ያም ቢሆን ገና ከጅምሩ
ያ እንደሚሆን እናውቃለን ክሌር። በሌላ አነጋገር እኛ ስለ አንቺ ሸፍነነዋል። ተወዳጅ ሆይ ውድቀቶችሽን አይተናል፣ እናም አሁንም እንወድሻለን። ደግሞም በአንቺ ደስ ብሎናል። በህይወትሽ የነበረውን ውጣ ውረድ በምን ምክንያት እንደሆነ ብዙ ሳይገባሽ ለማሸነፍ እጅግ ብዙ ሞክረሻል። አንዳንዶች የተሰጣቸው ጀልባ ሙሉ ጸጋ፣ አንዳንዶች ደግሞ ጥቂት ጀልባ ጸጋ፣ አንዳንዶች ገና ጥቅም ላይ ያልዋለ አዲስ ጀልባ ጸጋ፣ እንዲሁም አንዳንዶች ደግሞ በባልዲ ጸጋ ተሰጥቷቸዋል። ዋናው ቁም ነገሩ በተሰጣችሁ ጸጋ ምን እንደሰራችሁበት ነው። እንዲሁም ከማንም ከምንም ከዓለም ሁሉ አስበልጠሽ እኔን መውደድሽን እወደዋለሁ። ይህ ደግሞ የጀመርሽውን ስራ ባትጨርሽም፣ ነፍሶችን ወደ እኔ ባታመጭም እንኳን ይህ ለእኔ መጽናናት ሆኖኛል። እንዲሁም የገጠመሽን ተቃውሞ አሸንፈሽ ለእኔ ፍቅር ታማኝን በመሆን ከእኔ ጋር በመጣበቅሽ በዚህ ደስተኛ ነኝ። ልክ እንደ አንቺ ብዙ ነፍሶች ደካሞች ናቸው። እንዲህም ቢሆን ግን እንዲያውቁ የምፈልገው ለእነርሱ ትንሽ የሚመስላቸው በእኔ ላይ የሚያፈሱት ፍቅርና አድናቆት ከፍተኛ ዋጋ እንደምሰጠውና እንደምቀበለው ነው። ብዙ አድራጎትሽ እስካሁንም የሚመራው ዓለም ነገሮችን እንደሚፈርጀው ነው። እኔ ግን በፊትሽ ያለውን መጋረጃ ስገልጥ የሚታየው ይህም አብረን ወደፊት ያመጣነው ፍሬ በዓለም ታዋቂ የሆኑ ሰዎች ያደረጉትን ባዶ ሊያደርገው የሚችል ነው። ይህም የፈጠረው በእኔ ጥላና ክንድ ውስጥ መጠለያ ያገኙ የነፍሶችን ባህር ነው። አዎን ባህር። ያልገባሽ ነገር ብዙዎች በአንቺ ተነክተዋል፣ ነገር ግን ለአንቺ ተሰውሮ አይታይሽም። እነዚህም ነፍሶች ራሳቸው የሚሰሩትን ሞኝ ነገር አንቺ ከኔ ጋር ሆነሽ ስታሳልፊ ለማየት ይጓጓሉ። እነርሱ ብዙ ጊዜ የሚያምኑት በእኔ እንደማይፈለጉና እንደተገፉ ነው። ነገር ግን ያ ከእውነት የራቀና የሰይጣን አገልጋዮች የሚነግሯቸው ነው። እነዚህ የሰይጣን አገልጋዮች የሚፈልጉት የክርስትና ሕይወት ሰው ሊኖረው የማይችል ነው በማለት ሰዎችን ከኔ ማራቅ ነው። ስለዚህም እኔ ምንም የማይመስለኝን ጥቂት ነገር ትልቅ የመንግስቱ ጉዳይ በማስመሰል በዛ ይቀጠቅጧችኋል። በዚህ ጉዳይ ላይ የልብሽን መጉበጥ አያለሁ። ደግሞም የጠፋውን ጊዜና ጸጋ በማሰብ በንስሐ በረጅሙ ስትተነፍሽ ይሰማለሁ። ይህ የሚሰማሽ እጅግ አስከፊ ቢሆንም በጸሎት ወደ እኔ ስትቀርቢ ደግሞ ደስ ይለኛል። በቅርቡ ለአንድ ወንድም የኔን ፍቅር ስታስረጅ እግዚአብሔር ሁልጊዜ ሊያይህ ይደሰታል። እርሱ ሁልጊዜ አንተን ለማፍቀር እና ለመቀበል ዝግጁ ነው። ይህም ውሻህ ምንም ብታደርገው አንተ ስትመጣ በሩ ላይ ወጥቶ ጭራውን እያወዛወዘ እንደሚቀበልህ አይነት ነው ብለሽ የተናገርሽው ነጥብ ትክክል ነው። ደግሞም በእንግሊዝኛው ውሻ የሚለው ቃል እግዚአብሔር ከሚለው ጋራ ተመሳሳይ ነው። ጎድ ኤንድ ዶግ። አጻጻፉና አነባበቡ መኖሩ ያጋጣሚ አይደለም። ተመሳሳይ አጻጻፍና አነባበብ መኖሩ ያጋጣሚ አይደለም። በእውነት ነው የምላችሁ፣ በአጋጣሚ አይደለም። ይህም የሆነበት ሁለቱም ከምክንያት ውጪ አፍቃሪ ስለሆኑ ነው። ከድመቶችሽ አንዱ ወደ ሽንት ቤት በመግባት የሽንት ቤቱን ወረቀት ቢቀዳድደው ምን ይሰማሻል? ትጠያቸዋለሽ? ጌታ፣ በፍጹም እርስ በርሳቸው የጥላቻ ድምፅ ሲያሰሙ ወይም ሲጣሉ ካልሆነ በቀር ሌላ ምንም ያድርጉ ምንም፣ በመሳቅ ፍቅሬን እገልጥላቸዋለሁ። እርስ በርሳቸው ሲጣሉ ግን በባህሪያቸው ተስፋ እቆርጣለሁ። ኢየሱስም እኔም የሚሰማኝ ተመሳሳይ ነው። አንዳንድ ጊዜ የሚያስቅ ነገር ትሰሪያለሽ፣ አንዳንድ ጊዜ ደግሞ አባካይ ልትሆኚ ትችያለሽ። ነገር ግን አንድ ነገር አጠፋሽ ብዬ ፊቴን አላዞርብሽም። በአንጻሩ ግን እራራልሻለሁ፣ ምክንያቱም በራስሽ እንዴት ተስፋ እንደምትቆርጭ ስለማውቅ ነው። ሌሎች አገልጋዮችን ስትመች ግን የምትወጃቸው ድመቶች ሲጣሉ እንደሚሰማሽ አዝናለሁ፣ ደግሞም ተስፋ ቆርጣለሁ። ሄርት ድዌለርስ፣ በደንብ እንዲገባቸው የምፈልገው ነገር አንድ አጋንንት እናንተን በሀሳብ የማያሰቃይበት ወይም እናንተን ከኔ ለመለየት በሚቀጥለው ምን ማድረግ እንዳለበት እቅድ የማያወጣበት አንድም ደቂቃ የለም። እናንተ ያላችሁት ሁልጊዜ በጦር ሜዳ ላይ ነው። ለዚህ ነው ነፍሶች ወደ መንግስተ ሰማይ ሲሄዱ እጅግ የበዛ ሰላምና ደስታ የሚሞሉት። ምክንያቱም በሕይወታቸው አንድ ጊዜ እንኳን ራስን በመጥላት በተመረዘ እሳትን በሚረጭ ቀስት ያልተወጉበት ጊዜ ስለሌለ ነው። ለዚህ ነው በዚህ ጉዳይ ላይ ብዙ ጊዜ የምናገረው። በድብርት ሕይወት በትግል ለምን እንደኖራችሁ፣ በዚህም ደስታ ወይም መነሳሳት ለምን እንዳጣችሁ በደንብ ልታውቁ አትችሉም። እንደዚህ የሚሰማችሁ ከሆነ እኔ ለማድረግ የምፈልገው እናንተ ማቀፍና ፍቅሬን ማልበስ እንዲሁም እናንተ በእውነት የእኔ እንደሆናችሁ ለእኔ ግድ እንደሚላችሁና እኔን የሚያስደስት ህይወት ለመኖር
የምትፈልጉ በመሆናችሁ ማመስገን ነው። ለእኔ ለመኖር ስለፈለጋችሁ ነው ጥላቻ በተሞላበት ቀስት ሰውነታችሁንና አእምሯችሁን እየተወጋችሁ ያላችሁት። እነርሱ ከእኔ ጋር ከተቀራረባችሁ እንደማፈቅራችሁ፣ እንደምፈውሳችሁ፣ እንደማነሳሳችሁ፣ እንደምመልሳችሁ፣ እንደማበረታችሁ፣ እንደማነሳሳችሁና እንደገና በሁለት እግሮቻችሁ እንደማቆማችሁ ስለሚያውቁ ነው። ስለዚህም እነርሱ የሚመርጡት የጥቃት መንገድ የማትረቡና በእኔ የተተዋችሁ እንደሆናችሁ አድርጎ ማቅረብ ነው። እስካሁን ምንም ስሩ ምንም፣ እናንተ በፍጹም የማትረቡ አይደላችሁ። ብዙ ስቃይ የሞላበት የመስቀል ሞት የሞትኩት ለእናንተ ነው። ይህም ስለማፈቅራችሁና ከእኔ ጋር በመንግስተ ሰማይ እንድትኖሩ ስለምፈልግ ነው። ለኃጢአታችሁ ዋጋ መክፈል እንደማትችሉ ስለማውቅ እኔ ከፈልኩ። በዚህም ምክንያት ሰይጣን ስለሚጠላችሁ ወደ ገሃነም እንዴት እንደሚጎትታችሁና እንደሚጥላችሁ በጥንቃቄ ነው የሚያጠናው። በዚህም ከመጥፎ ማንነቱ ጋር አብራችሁ እንድትኖሩ ለማድረግ ነው። እናንተ ከፈቀዳችሁልኝ በህይወታችሁ የሆነ ምንም ነገር የሰራችሁት ምንም ነገር ወይንም ለመስራት ያልቻላችሁት ነገር በክንዴ አቅፊያችሁ በደቂቃ ውስጥ መፈወስ የማልችለው ምንም ነገር የለም። ቁስላችሁ እጅግ ጥልቅ እንደሆነ አውቃለሁ። እንዲሁም ራሳችሁ እንዴት በጥልቅ እንደምትጠሉ አውቃለሁ። ስለዚህም እነዚያን ቁስሎቻችሁን በደሜ በማዳን እኔ ወዳዘጋጀሁላችሁ ደስታ፣ ምስጋናና ውለታ እንዲሁም ምክንያት ወደሌለው ፍቅር እናንተን ከፍ ለማድረግ ነው። ይህ ደግሞ እናንተ ሰራችሁም አልሰራችሁም ሊቀር የሚችል ነገር አይደለም። ድመታችሁ አንድ ነገር በመስራቷ ወይም ባለመስራቷ ሳይሆን እንዲሁ ዝም ብላችሁ እንደምትወዷት ማለት ነው። ድመቶቻችሁ ጥሩ ባይሆኑና ኩራተኞች ቢሆኑ ለእነርሱ ያላችሁን ፍቅር ምንም ሊቀይሩ አይችልም። እዚህ ጋር ድመትን እንደ ምሳሌ የምጠቀመው ኩራተኞች የራሳቸውን ብቻ የሚያከናውኑና ምላሽ የማይሰጡ በመሆናቸው ነው። ስለ እናንተ ምን እንደሚሰማኝ ለብዙ ቀናት መናገር እችላለሁ። ነገር ግን ይህንን በየቀኑ ባደርግም ለእያንዳንዳችሁ ያለኝን ፍቅር ጥልቀቱን፣ ስፋቱን፣ ርዝመቱን ገና መረዳት ትጀምሩ ይሆናል። ለዚህ ነው ይህንን እየደጋገም የምናገረው። የእኔ ውዶች፣ ለእኔ በእውነት እጅግ ውዶች እንደሆናችሁ እናንተን በየጊዜው ማስታወስ ይገባኛል። እናም ለእናንተ እጅግ ብዙ መልካም ነገሮችን በዚህ ምድርና በመንግስተ ሰማይ አቅጃለሁ። በእርግጥም የሄድኩት ስፍራ ላዘጋጅላችሁ ነው። ያዘጋጀሁላችሁንም ስፍራ ስታዩ እጅግ ትደነቃላችሁ። እናም በስተመጨረሻው እወስዳችሁና ፍቅሬ ምን ያህል እንደሆነ ስትረዱ እናንተን በማየት እደሰታለሁ። በጥቃቅኑ ነገር እንኳን እናንተን በማሰብ ተጠንቅቄ ያዘጋጀሁትን ስታዩ ለእናንተ ያለኝን ጥልቅ ፍቅር እንዲሁም ለእኔና ለመንግስቴ ስላደረጋችሁት ስለ እያንዳንዱ መስዋዕት እውቅናና ውለታ ማድረጌን መረዳት ትጀምራላችሁ። እንደ እውነቱ ከሆነ ያ ቀን እስኪመጣ ድረስ እጅግ እጓጓለሁ። ምክንያቱም በስተመጨረሻው በአምላካችሁና በፈጣሪያችሁ በየትኛውም ጊዜ ቢሆን ስትቆሙም ሆነ ስትቀመጡ ወይም ስትወድቁ በተመሳሳይ መልኩ መፈቀራችሁን ስለምትረዱ ነው። ያንን ቀን ለማየት እንዴት እጓጓለሁ! ለአንዳንዶቻችሁ ደግሞ ይህ በቅርብ ጊዜ ይሆናል። ታዲያ እዚህ ጋር ዋናው ነጥብ ምንድን ነው? ዋናው ነጥብ እኔ የምፈልገው በፍቅሬ ዋስትና እንዲሰማችሁ ነው። ለምሳሌ ቀኑን በጾም ለማሳለፍ አስባችሁ ነገር ግን ጣፋጭ ምግብ ብትበሉና ወደ እኔ ለጸሎት ብትቀርቡ የእናንተን አብሮነት እንዴት በደስታ እንደምቀበለው ብታዩ ትደነቁ ነበር። በዚህም ምክንያት ስታጠፉ አፍራችሁ ከእኔ ከመሸሽና ከመራቅ ይልቅ በደስታ ሰላም ትሉኝ ነበር። እንደዚህ ስል ግን ለእኔ ስለምታቀርቡ ስጦታ ደንታቢስ እንድትሆኑ ፈቃድ እየሰጠው ሳይሆን ከዚህ የበለጠ ማድረግ ትችሉ እንደነበር እንድትገነዘቡ፣ ይህም ባይሆን ግን ከእናንተ ጋር ለመሆን እንደምጓጓ እንድታውቁ ነው። አንዳንድ ጊዜ ፍቅሬን በዚህ መንገድ ስትረዱ መስዋዕቱን በትግል ከማቅረብ ይልቅ በቀላሉ ለማቅረብ ጥንካሬ ሊሰጣችሁ ይችላልና ነው። በዚህ ምድር ላይ አጋንንቶች እንዳሁኑ ጊዜ ሙሽራዬን ከእጄ ለመንጠቅ የሞከሩበት ጊዜ ፍጹም ኖሮ አያውቅም። እያንዳንዳችሁን እንዴት እንደሚጠሏችሁ አታውቁም። ጠቅላላ አጀንዳቸው እናንተን ከኔ መለየትና ወደ ገሃነም ጎትቶ ለማስገባት ነው። ይህንንም የሚያደርጉት ለእግዚአብሔር የማትገቡ በእኔ የማትወደዱና ተስፋ እንደሌላችሁ በመንገር ነው። ነገር ግን የኔ ውዶች፣ ይህንን የተስፋ ቃል ጠላቶቻችሁን እንዳይቀሟችሁ አጥብቃችሁ ልትይዙና በልባችሁ ሸሽጋችሁ ልታስቀምጡት ይገባል። በደከማችሁ ጊዜ እነዚህን የተስፋ ቃሎች በማንሳት
በፍቅሬ እንደገና መተማመናችሁን አንሱ። ይህንን እወቁ፣ ምንጊዜም ቢሆን እኔ ከእናንተ በተቃራኒው አልቆምም። ስለዚህም ሁልጊዜ በጎናችሁ እንደቆምኩ ለሚቀጥለው እርከን ጸጋ እንደምሰጣችሁና እንደማጠነክራችሁ አስታውሱ። እየሄዳችሁ ያላችሁት ወደ ዘላለም ደስታ ነው። ስለዚህም አንገታችሁን ቀና አድርጋችሁ ለመደሰት ምክንያት አላችሁ። እኔ ያለሁት በጎናችሁ ሲሆን፣ የቆምኩት ደግሞ ለእናንተ ነው። ይህንን እየሰራን ያለነው አብረን ስለሆነ እናሸንፋለን። ኢየሱስ በንስሐ ወደ እርሱ እንድትቀርቡ ይጠራችኋል። ንስሐ ለመግባትም የሚቀጥለውን ጸሎት እንድትጸልዩ ያበረታታችኋል። ጌታ ሆይ፣ እኔ ደጋግሜ ኃጢአትን ሰርቻለሁ። እኔ ላንተ የምገባ አይደለሁም። ለዚህም ይቅርታ እንድታደርግልኝ እለምንሃለሁ። ራስ ወዳድነትና እብሪት ስለተሞላው ሕይወቴ ንስሐ ገባለሁ። ይቅር በለኝ፣ በደምህ አጥብህ አንጻኝ፣ ውስጤ ካለው ክፉ ነጻ አውጣኝ። ያንተን መልክ የሚመስለውን አዲሱን ሰው ለመሆን እንደገና መወለድ እፈልጋለሁ። ስለዚህም ያለምንም ቅድመ ሁኔታ ሕይወቴን ላንተ አሳልፌ እሰጣለሁ። ተቀበለኝ፣ አድነኝ፣ ደግሞ ምራኝ። ከዚህ ጸሎት በተጨማሪ እኔ ያስተማርኩትን የአባታችን ሆይ ጸሎት ጸልዩ ይላል። አዳዲስ ቪዲዮዎች ሲወጡ የማስታወቂያ መልእክት እንዲደርሶ ሰብስክራይብን ይጫኑ።